بسم الله الرحمن الرحيم. በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ ዓለሚን። የረብና ሰላም እዝነትና በረከት በእናንተ ላይ ይሁን። ከዚህ ቀደም የጀመርነውን የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ታሪክ እንቀጥላለን። ዛሬ ክፍል አራትን ነው የምናየው። ያው ዛሬ ይዤላችሁ የመጣው ስድስተኛ ሚስታቸው የነበረችው እሙ ሐቢባ ረምላ ቢንት አቡ ሱፊያን። ሙሉ ስሟ ረምላ ቢንት አቡ ሱፊያን ሲሆን እስከ መካ መከፈት ድረስ የቁረሽ አጋሪዎች ዋና መሪ የነበረው የአቡ ሱፊያን ቢን ሐርብ ልጅ ናት። ምንም እንኳ አባቷ በዚያን ጊዜ አጋሪ ቢሆን እሷ ግን ኢስላምን ተቀብላ ነበር። ረምላ ረዲየላሁ ዐንሁ በኢስላም ላይ እያለች ያጋጠማትን ማንኛውም መከራና ችግር የአላህን ምንዳ በማስታወስ በትዕግስት አሳልፋለች። ባሏ እንደ እርሷ ሙስሊም የነበረው ዑበይዱላህ ኢብኑ ጃሽ ሲሆን ሙስሊሞች ሁሉ መካ ላይ የካህዲያኑ ግፍ ጭቆና ሲበረታባቸው ሁለቱ ጥንዶች ወደ ሀበሻ ከተሰደሩት ሰዎች ጋር በመሆን ከሄዱ በኋላ እዚያ እያሉ ሐቢባ የምትባል ልጅ ወለዱ። እሙ ሐቢባ ረዲየላሁ ዐንሁ ልክ እንደ ሌሎቹ አብረዋት የተሰደዱ ሙስሊሞች ሁሉ በሀበሻ ሀገር የሚደርስባትን የባይተዋርነት ስሜት አንድ ያልጠበቀችው ሁኔታ እስኪገጥማት ድረስ ተቋቁመው ትኖር ነበር። የእሙ ሐቢባ ረዲየላሁ ዐንሃ ባለቤት ዑበይዱላህ ኢብኑ ጃሽ መጠጥ መጠጣት ይጀምርና እስልምና ያስጠላዋል። እምነቱንም ቀየረ፣ ከፈረ። ይባስ ብሎ ሚስቱን ወደ ኩፍር ይጠራታል። እሷም ከእስልምና ፍንቅች እንደማትል ገለጸችለት። ከዚያ በኋላ አስካሪ መጠጥ አንስቶ መውሰድ ጀመረ። በዚያ ሁኔታ ብዙ መቆየት አልቻለም፣ ወዳው ሞተ። እሙ ሐቢባ ረዲየላሁ ዐንሃ ይህ ከሆነ በኋላ ከሀገሯ ውጭ በባይተዋርነት መኖሯ ሳያንሳት ባል አልባ በመሆን የብቸኝነት ህይወት ለመግፋት ተገደደች። እንደዚህም ቢሆን ይህም ሁሉ ትካዜና ብቸኝነቷን በጽናትና በታላቅ ትዕግስት ተቋቁማ ነበር የቆየችው። ምክንያቱም ሀያሉ አላህ በቅዱስ ቃሉ የሚከተለው ማለቱን ታውቃለችና። ፈኢዛ በለቅና አጀለሑነ ፈአምሲኩሑነ ብማዕሩፊ አው ፋሪቁሑነ ብማዕሩፊ ወአሽሂዱ ዘውየን ዓደሊን ምነኩም ወአቂሙ ሸሃደተ ሊላሂ ዛሊኩም ዩዓዙ ቢሂ መን ካነ ዩዕሚኑ ቢላሂ ወልየውም ልአኽሪ ወመን የተቂ ላሐ የጅዓል ለሁ መኽረጃ ወየርዝቅሁ ምን ሐይቱ ላ የሕተሲቡ ወመን የተወከሉ አላ ላሂ ፈህወ ሐሰብሁ እና ላሀ ባሊቁ አምሪሂ ቀድ ጀዓለ ላሁ ሊኩል ሸይእን ቀዲር። ጊዜያቸውንም ለማዳረስ በተቃረቡ ጊዜ በመልካም ያዟቸው ወይም በመልካም የተለያዩቸው ከእናንተም ውስጥ ሁለት የትክክለኛነት ባለቤቶችን አስመስግኑ፣ ምስክርነትንም ለአላህ አስተካክሉ። ይህ በአላህና በመጨረሻው ቀን የሚያምን የሆነ ሰው ሁሉ በእርሱ ይገሰጽበታል። አላህንም የሚፈራ ሰው ለእርሱ መውጫውን ያደርግለታል፣ ከማያስበውን በኩል ሲሳይን ይሰጠዋል። በአላህም ላይ የሚጠጋ ሰው እርሱ በቂ ነው። አላህ ፈቃዱን አድራሽ ነው። አላህ ለነገሩ ሁሉ የተወሰነ ጊዜን በእርግጥ አድርጓል። አጠላቅ 2-3 እሙ ሐቢባ ረዲየላሁ ዐንሃ ባሏ ከመሞቱ ከትንሽ ቀን በፊት በህልሟ ቤቷ ውስጥ ጨረቃ ገብቶ ቤቱን ሲያወራየች የጨረቃው መታየት ግራ አጋባት። ዱዓ አደረገች፣ አላህ ሆይ ኸይር ነገር ግጠመኝ አለች። ረሱል ሰለላሁ ዐለይሂ ወሰለም እንደሐሰቡ እሙ ሐቢባን ባገባት በእኔና በአቡ ሱፊያን መካከል ያለው ክፍተት ይቀንሳል። ምክንያቱም አቡ ሱፊያን ማለት የቁረይሾች ዋና ነው። ስለሆነ ጋብቻውን ለእርቅ ፈልገው ነው። በሁለተኛ ደረጃ ልጅ አላት፣ ባሏ የሞተባት እንስት ነች። በአላህ ትእዛዝ ለጋብቻው መህር ከረሱል ሰለላሁ ዐለይሂ ወሰለም ውክልና ከተሰጣቸው ከንጉስ ነጃሺ በ400 ዲናር ሰርጉ ተደረገ።
ብዙ ሀዲያዎችንም ከንጉሥ ነጃሺ ተቀበለች። እሙ ሐቢባ ረዲየላሁ አንሁ የረሱል ሰለላሁ ዐለይሂ ወሰለም ሚስት ሆነች። በብዙ ሰሐባዎች ታጅባ ወደ መድና ሄደች። ከንጉሥ ነጃሺ ለረሱል ሰለላሁ ዐለይሂ ወሰለም የተበረከተውን ስጦታም አስረከበች። ከስጦታዎቹ መሀል ሶስት ዱላ ወይም ከይዘራ ነበር። እነዚህን ዱላ አንዱን ለአቡበከር፣ አንዱን ለዑመር፣ አንዱን ደግሞ ያ ቢላል አሉና ና ይሄ ከወንድም አሕመድ ነጃሺ የመጣ ነው አሉትና ሰጡት። የእሙ ሐቢባ ረዲየላሁ አንሁ አባት አቡ ሱፊያን ልጃቸውን ረሱል ሰለላሁ ዐለይሂ ወሰለም እንዳገባ ሲሰሙ ተንቀጠቀጠ፣ ተገረመ። ትላንት ሙስሊሞችን ሰብስበን ማቃጠል ነበረብን ሲል የነበረው ረሱል ሰለላሁ ዐለይሂ ወሰለም ሲሰድብ የነበረው አሁን ቀዝቀዝ አለ። እንዲህም ሲል ተናገረ፣ ልጄን ያገባት እኮ በጣም ክብር ያለው ሰው ነው። ተመለከታችሁ አይደል? የአላህና የረሱል ሰለላሁ ዐለይሂ ወሰለም ሀሳብ ተሳካ። ትላንት ረሱል ሰለላሁ ዐለይሂ ወሰለምን ለመግደል ይፈልግ የነበረው ዛሬ ግን አወደሳቸው። በማወደስም አልተወገደም፣ እስልምናንም ተቀበለ። እስልምናንም በመቀበል ብቻ አላበቃም፣ ትልቅ ዳዒም ሆነ። የእስልምናን ብርሃን የበላይ ለማድረግ ከጠላት ተዋግቷል። አጂብ፣ በጣም የሚገርም ታሪክ ነው። ለአላህ ጥራት ይገባው። ጠላቶች የረሱል ሰለላሁ ዐለይሂ ወሰለም ብዙ ሚስት ማግባት ለስጋዊ ስሜት ብለው ይናገራሉ። እውነታው ግን ታሪክ ይናገራል። ለጥበብ እዝነት፣ ለሰላም ነበረ። እሙ ሐቢባ ረዲየላሁ አንሃ አላህ መልካም ስራዋን ይውደድላት ነው። የረሱል ሰለላሁ ዐለይሂ ወሰለም ሰባተኛው ሚስታቸው የነበረችው መይሙና ቢንተ አልሐሪስ ረዲየላሁ አንሁ። በሺዎች የሚቆጠሩ ሴቶች ለረሱል ሰለላሁ ዐለይሂ ወሰለም ነፍሴን ሰጥቼዎታለሁ በማለት ለትዳር ቢጠየቁም ምላሽ የሰጡት ግን ለመይሙና ብቻ ነው። መይሙና ቢንተ አልሐሪስ ኢብን ሐዚም ኢብን ቡጀይር የአባስ ረዲየላሁ አንሃ ባለቤት የሆነችው የዑሙ አልፈድል እህት የኻሊድ ኢብኑ አልወሊድ እና የአብደላህ ኢብን አባስ ረዲየላሁ አንሃ አክስት ስትሆን ከቁረይሽ የተከበሩ ወይዛዝርት መካከል ተጠቃሽ ናት። መይሙና ከመጀመሪያ ባሏ ባለመስማማታቸው ይፋታሉ። ለብዙ ጊዜያት ያለ ባል ከቆየች በኋላ ሁለተኛ ባል ታገባለች። ይሄ ያገባችው ሰውዬ ደግሞ ይሞታል። ስለዚህ መይሙና ሁለት ጊዜ አግብታ የፈታች ሚስት ናት ማለት ነው። መይሙና ረዲየላሁ አንሁ ወደ ረሱል ሰለላሁ ዐለይሂ ወሰለም ሄዳ እንዲህ አለቻቸው፣ ያ ረሱለላህ ነፍሴን ሰጥቼዎታለሁ አለች። ይህ በመሆኑ አላህ ይህን የቁርአን አንቀጽ አወረደ። ያ አዩሃ ነቢዩ ኢና አህለልና ለከ አዝዋጅከ ለአለቲ አተይተ አጅዋርሁነ ወማ መለከት የሚኑከ ሚማ አፍዓለ አላሁ ዐለይከ ወበናቲከ አመከ ወበናቲ አማቲከ ወበናቲ ኻሊከ ወበናቲ ሓለቲከ ለዓለቲ ሓጀርና መዓከ ወአምራከ ሙዕሚኒና إنه حبس نفسها للنبي إن عارض النبي أن يستنكيها خالصا لك من الدون المؤمنين قد علمنا ما فرضنا عليهم في أزواجهم وما ملكت أيمانهم لكي لا يكن علينا خارج وكان له غفورا رحيما አንተ ነቢይ ሆይ እኛ እነዚያም ምህሮቻቸውን የሰጠሃቸውን ሚስቶችህን አላህ በአንተ ላይ ከመለሰልህም እነዚያን እጅህን የጨበጣቸውን ምርኮኞች እነዚያንም ከአንተ ጋር የተሰደዱትን የአጎትህም ሴቶች ልጆች የአክስቶችህንም ሴቶች ልጆች የሹማህንም ሴቶች ልጆች የሹማችሁንም ሴቶች ልጆች ማግባትን ለአንተ ፈቅደንልሃል። የአመነችንም ሴት ነፍሷን ራሷን ለነቢዩ ብትሰጥ ነቢዩ ሊያገቧት የፈለገ እንደሆነ ከምዕምናን ሌላ ለአንተ ብቻ የጠራች ስትሆን ፈቅደንልሃል። በእርሱ በምዕምናን ላይ በሚስቶቻቸውና እጆቻቸውን በጨበጧቸው ባሮች ነገር ግደታ ያደረግንባቸው በእርግጥ አውቀናል። በአንተ ላይ ችግር እንዳይኖር ያለፉትን ፈቅደንልህ። አላህም መሐሪ አዛኝ ነው። አልአህዛብ መይሙና ረዲየላሁ አንሁ
በዚህ አንቀጽ መሰረት የረሱል ሰለላሁ ዐለይሂ ወሰለም ሚስት በራሷ ፈቃድ መጥታ ነፍሷን በመስጠቷ ያለ መህር አገቧት ማለት ነው። ከቁርአኑ አንቀጽ እንደምንረዳው ይህ አይነት ጋብቻ የተፈቀደው ለውዱ ነቢይ መሐመድ ሰለላሁ ዐለይሂ ወሰለም ብቻ ነው። ብዙ ሴቶች ልክ እንደ መይሙና ረዲየላሁ ዐንሃ ለረሱል ሰለላሁ ዐለይሂ ወሰለም ነፍሴን ሰጥቼዋለሁ ብለው ነበር። ነገር ግን ከመይሙና ውጭ ማንንም አልተቀበሉም። መይሙና ረዲየላሁ ዐንሁ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባለቤት በመሆን ከሌሎች ሚስቶቻቸው ጋር ተቀላቀለች። ኢስላም የሚያዘውን ኢባዳ በመፈጸም ግንባር ቀደም ነበረች። ለባሏ እንዲሁ ታዛዥ ነበረች። አላህ መልካም ስራዋን ይቀበላት። የረሱል ሰለላሁ ዐለይሂ ወሰለም ስምንተኛ ሚስታቸው የነበረችው ጁዋይሪያህ ቢንት አልሐሪስ ረሱል ሰለላሁ ዐለይሂ ወሰለም ጁዋይሪያህን በማግባታቸው ወደ 700 የሚጠጉ ከሃዲያን እስልምናን ተቀብለዋል። ሙሉ ታሪኩን አዳምጡት። ሙሉ ስሟ ጁዋይሪያህ ቢንት አልሐሪስ ኢብኑ አቡ ዲራር ኢብኑ ለቢብ አልሁዛዒያ ነው። ጁዋይሪያህ ረዲየላሁ ዐንሁ ከጎሳዋ መሳፍንተ ወገን የምትወደድና ቆንጆ ሴት ስትሆን በሙስሊሞች እጅ ስትገባ እድሜዋ 20 ቤት ውስጥ ነበር። በኑ ሙስጠሊቆች ከመዲና ራቅ ብለው የሚገኙ ህዝቦች ናቸው። እነዚህ ህዝቦች ረሱል ሰለላሁ ዐለይሂ ወሰለም እና ሳሕባዎችን ሊያጠቁ እንደሆነ ለረሱል ሰለላሁ ዐለይሂ ወሰለም ዜናው ይደርሳቸዋል። ይህን ጊዜ ብልሃተኛው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ሳንቀደም እንቅደም በማለት ወታደር ይዘው ከበቧቸው። ነገራቸው ከዛም ጦርነት ተከፈተ። ለሰዓታት ያክል ከተዋጉ በኋላ ጦርነቱ በሙስሊሞች ድል ይጠናቀቃል። ብዙ የጦርነት መሳሪያዎች እና 350 የሚጠጉ ምርኮኛ ወታደሮች፣ አንዳንድ ዑለማዎች 700 ነው ይላሉ። ወርቅ፣ ጨርቅ፣ ይህን ወዘተ ይዘው ተመለሱ። ይህን የውጊያ ውርስ ለረሱል ሰለላሁ ዐለይሂ ወሰለም ይሰጧቸዋል። እሳቸው ሁሉንም ለሳቦቻቸው አከፋፈሉት። ጁዋይሪያህ ረዲየላሁ ዐንሃ ከተማረኩት ምርኮኞች አንዷ ናት። ምርኮ ለተዋጊዎች ሲከፋፈል ጁዋይሪያህ ለሳቢት ዒብን ቀይስ ደረሳት። ጁዋይሪያህ ረዲየላሁ ዐንሁ አባቷም ሆነ ባሏ ትልልቅ ነገስታት ነበሩ። በምቾት ያደገች ናት። ሳቢት ደግሞ የገጠር ልጅ ድሃ ነው። ከእሱ ጋር መሆንን አልወደደችም። ሳቢት ደግሞ ነፃ አውጣኝ ስትለው 9 እኩያ ወርቅ ጠየቃት። ከዚያም ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ሄዳ ያ ረሱለላህ፣ እኔ ምርኮኛ ነኝ። ምርኮ ሲከፋፈል እጣ የደረሰኝ ደግሞ ከሳቢት ዒብኑ ቀይስ ነው። እኔ ደግሞ ከእርሱ ጋር መሆን አልፈለግኩም። ነፃ በላይ ስለው 9 እኩያ ጠየቀኝ። እኔ ምርኮኛ ነኝ፣ ይሄ ሁሉ ገንዘብ የለኝም። በሀገሬ ቢሆን እሰጠው ነበር ብላ አቤቱታ አቀረበች። ስምሽ ማን ነው አላት። ጁዋይሪያህ ቢንት አልሐሪስ አለች። ተገረመው። የአልሐሪስ ልጅ ነሽ አላት። አዎ አለች። የተገረሙት የንጉሥ ልጅ ስለነበረች ነው። ባልሽስ እገሌ ብላ ነገረቻቸው። እሱም ንጉሥ ነበር፣ በጦርነቱ ሞቷል። አስገራሚ ታሪክ እዚህ ጋር ይጀምራል። የረሱል ሰለላሁ ዐለይሂ ወሰለም ብዙ ሴት ማግባት የሚያንገሸግሻችሁ እውነታውን ተመልከቱ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሏት፣ ከዚህ የተሻለ ባቀርብልሽ አትቀበይኝም አሉ። እሷም በጉጉት ምንድን ነው እርሱ? የአላህ መልክተኛ አለች። እኔ ነፃ እንድትሆኝ ክፍያውን እፈጽማለሁ፣ ከዚያም አገባሻለሁ አሏት። ጁዋይሪያህ የቀረብላት ምርጫ በጣም ስላስደሰታት ያለ ማቅማማት እሺ ያለችው። በዚህ ሁኔታ የረሱል ሰለላሁ ዐለይሂ ወሰለም ሚስት ሆነች። በማግስቱ ሰሐቦች ተሰባስበው ጁዋይሪያህ የረሱል ሰለላሁ ዐለይሂ ወሰለም ሚስት ሆነች፣ የጁዋይሪያህ ቤተሰቦች እኮ የረሱል ሰለላሁ ዐለይሂ ወሰለም አማች ሆኑ ማለት ነው። አዎ ብለው ተስማሙ። እንዴት እኛ የረሱል ሰለላሁ ዐለይሂ ወሰለም አማቾች ምርኮኛ አድርገን እንይዛለን አሉ። ይህማ አይሆንም አሉ። ለነቢያችን ሰለላሁ ዐለይሂ ወሰለም ክብር ስንል የእሳቸውን አማቾች የእሷን ቤተሰቦች ነፃ አንልም ተባባሉ። እሺ ብለው ተስማሙ።
ትላንት ባሪያ የነበሩ እንደፈለጉ መሸጥ መለወጥ የሚችሏቸውን ሰዎች ለረሱል ሰለላሁ ዐለይሂ ወሰለም ክብር ሲሉ ነጻ አሏቸው። ሱብሃንአላህ፣ የሚገርም ነው። እነዛ ነጻ የተባሉ ሰዎች ደግሞ ይሰበሰቡና እናንተ ሰዎች ከእኛ መሀል ነቢያቸው ስላገባ ለእሱ ክብር ሲሉ ነጻ አሉን። መድና ብንሄድ ሁሉ እንሸጥ ነበር። እኛ ስለ ልጃችን ስንል ለአላህ ስንል ወደ እስልምና ለምን አንገባም ብለው ሁሉም ወደ ረሱል ሰለላሁ ዐለይሂ ወሰለም በመሄድ እስልምና ገቡ። አይሻ ረዲየላሁ ዐንሃ እንዲህ ትላለች፣ ረሱል ሰለላሁ ዐለይሂ ወሰለም ጁሀይሪያን ረዲየላሁ ዐንሃ የመጀመሪያ ቀን ወደ ቤት ይዘዋት ሲገቡ በጣም ቀንቼ ነበር። ነገር ግን በእሷ ምክንያት 700 ወጣቶች መስለማቸውን ስሰማ እየሮጡ ሄድኩና እቅፍ አድርጌ ያ ጁሀይሪያ ከረሱል ሰለላሁ ዐለይሂ ወሰለም ሚስቶች እንዳንቺ የተባረከ አላየሁም። ምክንያቱም በአንቺ ምክንያት በመቶ የሚቆጠሩ ሰዎች ወደ እስልምና ገብተዋል፣ እናም ወደድኳት አለች። አያችሁ፣ የጥበብ የመጋባቱን ጥበብ እንደው ጠላቶች እንደው ጠላቶች የሚያቀፍላቸው ለምን 9 ለምን 13 አገቡ አይደለም የሚሉት? ለእንደዚህ ዓላማ 1000 ቢያገቡስ? ከ1000 የጠላት ቀቢላ ጋር ቢታረቁ ነውር ነው? ነውር አይደለም። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ያገቧቸው ሚስቶች አንዷ ልጆች አሏት፣ አንዷ ሁለቴ የተፈታች፣ አንዷ ባሏ የሞተባት፣ አንዷ በሽተኛ፣ አንዷ ትልቅ ሴት ነበሩ። ማዕሊሽ ለዛሬ አብዝቼባችኋለሁ። ኢንሻአላህ ነገ ደግሞ ከ9 በታች ያሉትን እናያለን። ለዛሬ በዚሁ ይበቃናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።